የጀርመኑ ኃያል ክለብ ባየር ሙኒክ ተስፋ ያደረጉበት አሰልጣኝን ወደ አሊያንዝ አሬና የማምጣታቸው ነገር መክሸፉን ተከትሎ አዲስ ያልተጠበቀ አሰልጣኝን ለመሾም ከጫፍ መድረሳቸው ይፋ ተደርጓል። በባየር ሙኒክ ቤት የቶማስ ቱኤልን መንበር በመረከብ በቀጣይ የውድድር ዓመት አሰልጣኝ ሆኖ ለመሾም አሊያንዝ አሬና በር ላይ የደረሰው አዲሱ አሰልጣኝ ማን ነው በሚለው ጉዳይ ላይ መረጃዎችን እናስደምጣቸዋለን። አንድ ዋንጫ ብቻ የቀራቸው የርገን ክሎፕ ከፕሪሚየር ሊጉ ጋር በተገናኘ አንድ አስገራሚ ሐሳብን በዛሬው ዕለት አንስተዋል። አሰልጣኙ በጋዜጣዊ መግለጫ ወቅትም የተናገሯቸው ጉዳዮችን እንዳስሳለን። ማንቸስተር ዩናይትድ ቤት ከተጫዋቾች ጉዳት እንዲሁም ከሌሎች ጉዳዮች ጋር በተገናኘ በርካታ መረጃዎችን በዛሬው ዕለት ተደምጧል። የክሊያን ምባፔ የደስታ አገላለጽ ጸብ እንዳስነሳ እየተዘገበ ይገኛል። የዝውውር ጉዳዮች እንዲሁም ሌሎች ስፖርት ያጫጭር መረጃዎችን በሰዓቱ በሚኖረን ቆይታ እናስደምጣችሁ ይሆናል። ሰላም በያላችሁበት ለእናንተ ይሁን። ክብሯን የዜዞ ስፖርት አድማጭ ተመልካቾች እንደምን አላችሁ? በአገር ውስጥና በዓለም አቀፍ ደረጃ የተደመጡ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት መሰናዶ እነሆ ተጀምሯል። እስከ ፍጻሜ አብራችሁን በመቆየት መረጃዎቹን እንድትከታተሉና የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። በድጋሚ እስከ ፍጻሜው ከመረጃዎቹ ጋር መልካም ቆይታን ተመኝተናል። በቀጥታ ወደ መረጃዎቹ እናልፋለን። በዛሬ ዕለት የተሰሙ ስፖርታዊ ጉዳዮችን እናንሳ። በቅድሚያ የምናገኘው ባየር ሊቨርኩሰንን የተመለከተን መረጃ ይሆናል። የባየር ሊቨርኩሰኑ አሰልጣኝ ዣቪ አሎንሶ ሶስት ዋንጫ ማሸነፍ እንደሚፈልጉ በዛሬ ዕለት አሳውቀዋል። የቡንደስሊጋውን ዋንጫ ከወዲሁ ማሸነፋቸውን ያረጋገጡት ባየር ሊቨርኩሰኖች አሰልጣኝ ዣቪ አሎንሶ በዚህ ዓመት የሶስትዮሽ ዋንጫን ማሳካት እንደሚፈልጉም ገልጸዋል። ለጀርመን ዲኤፍቢ ፖካል ዋንጫ ፍጻሜ የደረሰው ባየር ሊቨርኩሰን ለአውሮፓ ሊግ ግማሽ ፍጻሜ መድረሳቸው የሚታወቅ ነው። ቡንደስሊጋውም በቂ አይደለም፣ ተጨማሪ ያስፈልገናል ያሉት አሰልጣኝ ዣቪ አሎንሶ አውሮፓ ሊግና የጀርመን ዋንጫን ማሸነፍ እንፈልጋለን ሲሉ ሐሳባቸውን ሰጥቷል። ባለፈው ሳምንት በዕለተ እሁድ በሜዳቸው ወርደር ብሬመንን አስተናግደው 5-0 በሆነ ሰፊ ውጤትን በማሸነፍ የዘንድሮ የውድድር ዓመት የጀርመን ቡንደስሊጋን አንድም ሽንፈትን ሳያስተናግዱ ዋንጫውን ከፍ በማድረግም በክለቡ እንዲሁም በቡንደስሊጋው ታሪክም ደማቅ የሚባል ታሪክንም መጻፍ ችሏል። በዘንድሮ የውድድር ዓመት በአውሮፓ በሚገኙ ታላላቅ ሊጎችም ላይ እንደ ክስተት የሚታዩትም ባየር ሊቨርኩሰኖች በውድድር ዓመቱ በየትኛውም መድረክ ባደረጓቸው ጨዋታዎችም አንድም ሽንፈት ሳይቀምሱ የጀርመን ቡንደስሊጋን ገና 5 ሳምንታት እየቀሩትም የቡንደስሊጋውን ኃያል ክለብ ባየር ሙኒክን በሰፊ የነጥብ ልዩነትም በሁለተኝነት አስከትለው እየመሩ ከቆዩም በኋላ ዕለተ እሁድ ማሸነፋቸውን ተከትሎ ዋንጫውን እንዳነሱም የሚታወቅ ነው። ከዚያም በመቀጠል ደግሞ ትላንት ምሽት በነበረው የአውሮፓ ሊግ የሁለተኛ ዙር የመልስ ጨዋታም ላይ ከሜዳቸው ውጪ ከዌስትሃም ጋር 1-1 የተለያዩትን ባየር ሊቨርኩሰኖች አስቀድሞ ከሳምንት በፊት በሜዳቸው በነበራቸውም ግጥሚያ ዌስትሃምን 2-0 በማሸነፋቸው በድምር ውጤት 3-1 አሸንፈውም ወደ አውሮፓ ሊግ ግማሽ ፍጻሜ ማለፋቸውን አረጋግጠዋል። በዚህ ውድድር ላይ የሩብ ፍጻሜ ጨዋታዎች ከመካሄዳቸው አስቀድሞ ዋንጫውን ለማንሳት ትልቅ ግምት የተሰጣቸውን ባየር ሊቨርኩሰኖች ወደ ግማሽ ፍጻሜ ያለፉ ሲሆን፣ በአንጻሩ ከባየር ሊቨርኩሰን ጋር ተመጣጣኝ የሆነ የማሸነፍ ንጻሬን አግኝቶ የነበሩትም የኤርገን ክሎፕ ልጆችም ትላንት ምሽት ይህንን ማሳካት ባለመቻላቸው በሩብ ፍጻሜውም ሂደታቸው እንደተገታ ይታወቃል። አሁን ላይ እየወጡ ባሉ መረጃዎችም የዘንድሮ የአውሮፓ ሊግን የማሸነፍ ንጻሬ ይፋ ሲደረግ ባየር ሊቨርኩሰን አብዛኛውን ግምትም እንደተሰጠው መረጃዎች ይጠቁማሉ። ከዚህም በተጨማሪ በጀርመን ዋንጫ ለፍጻሜ የደረሱትን ባየር ሊቨርኩሰኖች ምናልባትም ነገሮች አሁን ባሉበት ሂደት የሚቀጥሉ ከሆነ በዘንድሮ የውድድር ዓመት ድንቅ ጊዜ እያሳለፉ የሚገኙትም የዣቪ አሎንሶ ልጆች አንድም ጨዋታን ሳይሸነፉ ሶስት ዋንጫዎችንም በማሳካት የሚደገም የማይመስለውንም ታሪክ ሊጽፉ ከጫፍ መድረሳቸውም እየተዘገበ ይገኛል። በባየር ሊቨርኩሰን ቤት በዘንድሮ የውድድር ዓመትም በርካታ ተጫዋቾች ድንቅ ብቃታቸውም ላይ ከመገኘታቸውም በተጨማሪ አሰልጣኛቸው ዣቪ አሎንሶ በተጫዋችነት በአውሮፓ ታላላቅ ሊጎች የቀሰሙት ልምድ በሚገባ ሜዳ ላይ ተተግብሮ ድንቅ የሚባል የውድድር ዓመትንም እያሳለፉ ይገኛሉ። ምንም እንኳን ከዚህ ቀደም አሰልጣኙ ያሳዩትንም ውጤታማነት ተከትሎ በርካታ ክለቦች
እኚህን አሰልጣኝ በሚቀጥለው የውድድር ዓመትም ሊያስኮበልሏቸው ይችላሉ በሚልም መረጃዎች በስፋት ሲነገሩ የቆየ ቢሆንም አሰልጣኙ ግን በቀጣይ የውድድር ዓመት በባየር ሊቨርኩሰን ቤት በመቆየት ሌላ ታሪክ ለመስራትም ከክለቡ ጋር ስምምነት ላይ መድረሳቸውም አይዘነጋም። ነገር ግን አሰልጣኙ በባየር ሊቨርኩሰን ቤት የሚቆዩበትን ስምምነት ከክለቡ ጋር ቢፈራረሙም በዘንድሮው የውድድር ዓመትም በስብስባቸው ውስጥም በነበረው አስደናቂ ግስጋሴ ትልቅ አስተዋጽኦ የነበራቸው ተጫዋቾችም ምናልባት በሚቀጥለው የውድድር ዓመት ከክለቡ ጋር ሊለያዩ የሚችሉበትን እድል ሰፊ ከመሆኑ ጋር በተገናኘ ዣቪ አሎንሶ በቀጣይ የውድድር ዓመትም ቡድኑን እንደ አዲስ በመገንባት ከፍተኛ ፈተናንም እንደሚጋፈጥ ከወዲሁ እየተጠቆመ ይገኛል። አሰልጣኙም በዛሬው ዕለት ከጋዜጠኞችም ጋር በነበራቸው ቆይታ እንግዲህ በዘንድሮው የውድድር ዓመት ላሳየነው ብቃትም ይገባናል ባሉትም መልኩ የጀርመን ዋንጫን እንዲሁም ደግሞ የአውሮፓ ሊግን ከፍ በማድረግ የዘንድሮ የውድድር አመታቸውንም ባስደናቂ ሁኔታ 3 ዋንጫዎችን ከፍ በማድረግ ታሪካዊ በሚባል መልኩ ሲዝኑን ማጠናቀቅ እንደሚፈልጉም አሰልጣኙ ይፋ አድርጓል። ከማንቸስተር ዩናይትድ ጋር የተገናኘውን መረጃን እናንሳ። ማንቸስተር ዩናይትድ ተጫዋቾቹ ወደ ሜዳ እንደሚመለሱለት ይፋ ተደርጓል። ማንቸስተር ዩናይትድ እሁድ ከኮቨንትሪ ሲቲ ጋር በሚያደርገው የኤፍኤ ካፕ የግማሽ ፍጻሜ ጨዋታ በጉዳት ላይ የሚገኙ ተጫዋቾችም ወደ ሜዳ እንደሚመለሱም አሰልጣኝ ኤሪክ ቴናግ ማሳውቀዋል። በእሁዱ ጨዋታ አንቶኒ ዝግጁ ይሆናል ያሉት አሰልጣኝ ኤሪክ ቴናግ በተጨማሪም ሃሪ ማጉየርና ስኮት ማክቶሚናይ በዌምብሌው ፍልሚያ ላይ ይገኛሉ ብለው እንደሚጠብቁ ተናግረዋል። በተያያዘም የማንቸስተር ዩናይትድ መረጃ ደግሞ ጋርናቾ አሰልጣኝ ኤሪክ ቴናግን ይቅርታ መጠየቁ ተሰምቷል። አርጀንቲናዊው የማንቸስተር ዩናይትድ የፊት መስመር ተጫዋች አሌሃንድሮ ጋርናቾ ይቅርታ መጠየቁንና ተቀባይነት ማግኘቱን አሰልጣኝ ኤሪክ ቴናግ ማረጋግጧል። አሌሃንድሮ ጋርናቾ ምን አድርጎ ነበር ለሚለው ማንቸስተር ዩናይትድ ከበርንማውዝ ጋር አቻ በተለያዩበትም ጨዋታ አሌሃንድሮ ጋርናቾ ተቀይሮ መውጣቱ የሚታወስ ሲሆን ከጨዋታው በኋላ ጋርናቾ የአሰልጣኙን ውሳኔ የሚተችን ጽሑፍ በማህበራዊ ገጹ ላይ ላይክ አድርጎ እንደነበርና በዚህም ውዝግብ ተነስቶ እንደነበር አይዘነጋም። ጋርናቾ ብዙ ሊማር የሚገባቸው ጉዳዮች አሉት፣ ገና ወጣትም ነው ሲሉ ያስረዱት አሰልጣኝ ኤሪክ ቴናግ እርሱ ይቅርታ ጠይቋል፣ ጉዳይም ደግሞ ታልፏል በሚል ምላሽ ሰጥቷል። ከጄደን ሳንቾም ጋር በተገናኘም ጥያቄ የቀረበላቸው አሰልጣኙ ጄደን ሳንቾ በቦሩሲያ ዶርትሙንድ ድንቅ የሚባል ቆይታንም እያስመለከተን ይገኛል። በተጫዋቹ ብቃት ላይ ምንም አይነት ጥያቄ ኖሮብን አያውቅም። ከተጫዋቹ ጋር ያለው ችግር ሌላ ነው። በቦሩሲያ ዶርትሙንድ ቤትም በተለይም በሩብ ፍጻሜ መልስ ጨዋታ ላይ ቡድኑን በምን ያክል ደረጃ እንዳገዘ በሚገባ ተመልክተናል። ተጫዋቹ ጥሩ ብቃት አለው። ከኔ ጋር የተፈጠረውም ችግር ደግሞ ከተጫዋቹ ብቃት ጋር የተገናኘ ሳይሆን ሌላ ጉዳይም ነው በሚል ምላሻቸውን ሰጥቷል። ማንቸስተር ዩናይትድ ደካማ የሚባል የውድድር ዓመትን እያሳለፈ ሲሆን አሁን ላይ ምናልባትም የቡድኑን የማሸነፍ ሜንታሊቲ ከፍ ለማድረግም ትልቁ ተስፋቸው የኤፍኤ ካፕ ዋንጫን ማሳካት እንደሆነ ይታወቃል። በሊጉ ለሻምፒዮንነት እየተፎካከረ የሚገኘው ሊቨርፑልን በኤፍኤ ካፑ የሩብ ፍጻሜ ፍልሚያ ላይም ጥለው ለግማሽ ፍጻሜም እንደደረሱ ይጠበቃል። በግማሽ ፍጻሜው ደግሞ ከኮቬንትሪ ሲቲ ጋር በዕለተ እሁድም ወሳኝ ፍልሚያ ያላቸው፣ ይህንንም ጨዋታ በማሸነፍ ወደ ፍጻሜ ቢያልፉም እንኳን ከፊታቸው ሊያገኙት የሚችሉት ቡድን ደግሞ የከተማ ተቀናቃኛቸው ማንቸስተር ሲቲ እንደሚሆንም ይጠበቃል። ሁለቱ ቡድኖች በኤፍኤ ካፕም የሚፋጠጡ ከሆነ ነገሮችን ለማንቸስተር ዩናይትድ ከባድ ሊያደርግበትም ይችላል። ነገር ግን ማንቸስተር ዩናይትዶች በዚህ ውድድር ዓመት ማሳካት የሚችሉትን ብቸኛ ዋንጫ ኤፍኤ ካፕ ከመሆኑ ጋር በተገናኘ እያንዳንዱን ደቂቃ በትኩረት በመጫወት ለፍጻሜ አልፈው ከማንቸስተር ሲቲ ጋር የሚገናኙበት እድል የሚፈጠር ከሆነ ሊቨርፑልን በሩብ ፍጻሜ አሸንፈው ግማሽ ፍጻሜውን እንድትቀላቀሉትም ሁሉ ምንም እንኳን በርካቶች ባያምኑበትም ማንቸስተር ዩናይትድ አሁን በሊጉ ለሻምፒዮንነት በከፍተኛ ደረጃ የታጨው ማንቸስተር ሲቲን በኤፍኤ ካፕ የፍጻሜ ጨዋታ በማሸነፍም ይህንን ዋንጫ ወደ ኦልትራፎርድን በማምጣት ደጋፊዎቹን ለመካስ ከፍተኛ ጥረትን እንደሚያደርጉም ይጠበቃል። አሰልጣኙም እንግዲህ በተለይም በዛሬው ዕለት በነበራቸው ጋዜጣዊ መግለጫ ላይ ለቡድኑ መልካም በሚባልም መልኩ በርካታ ወሳኝ ተጫዋቾቻቸውም ከጉዳት አገግመው ወደ ሜዳ መመለሳቸውንም ተናግረዋል። በዘንድሮው የውድድር ዓመት ለማንቸስተር ዩናይትድም የውጤት ማጣት በዋነኝነት የሚጠቀሰው ጉዳይ የቡድን ወሳኝ ተጫዋቾችም በጉዳት ለበርካታ ጊዜያትም ከሜዳ መራቃቸው እንደሆነ አይዘነጋም። በተለይም ደግሞ የተከላካይ ስፍራው በተደጋጋሚ በጉዳት የሚታመስ ሲሆን አሰልጣኝ ኤሪክ ቴናግም በዘንድሮው የውድድር ዓመት ወደ 19 ለሚጠጋ ጊዜም ተቀያሪ የሆነ የተከላካዮችንም ማሰላለፍ እንዲጠቀመው አስገድዷቸው ነበር። ለማናቸውም በእሁዱ ላለባቸው ወሳኝ ፍልሚያም በርካታ ተጫዋቾቻቸው ከጉዳት አገግመውም ወደ ሜዳ መመለሳቸውንም አሰልጣኙ ይፋ አድርጓል።
ከሊቨርፑል ጋር የተገናኘውን መረጃን እናንሳ። አሁን ሊጉ ላይ ማተኮር እንችላለን ሲሉ ክሎፕ አስተያየታቸውን ሰጥተዋል። የሊቨርፑል ዋና አሰልጣኝ ኤርገን ክሎፕ ቡድናቸው ከዩሮፓ ሊግ መሰናበቱን ተከትሎ ሙሉ ትኩረቱን ፕሪሚየር ሊጉ ላይ ማድረግ እንደሚጀምርም ገልጸዋል። የአትላንቱን ጨዋታ አሸንፈናል፣ ነገር ግን ለማለፍ በቂ አይደለም። አትላንታ ግማሽ ፍጻሜ ማለፍ ይገባዋል ያሉት ኤርገን ክሎፕ ካሁኑ ጀምረን የፕሪሚየር ሊግ ዋንጫ ላይ ማተኮር እንችላለን የሚሉ ሐሳባቸውን ሰጥተዋል። በሌላም በኩል ደግሞ ትሬንት አሌክሳንደር አርኖልድ ለሊጉ ሁሉን ነገር መስጠት እንፈልጋለን ሲል ተደምጧል። የመርሲሳይዱ ክለብ የመስመር ተጫዋች ሆኖ አሌክሳንደር አርኖልድ ሊቨርፑል ለዩሮፓ ሊግ ግማሽ ፍጻሜ ማለፍ አይገባውም ነበር ሲል አስተያየቱን ሰጥቷል። ሊቨርፑል ቀጣዩ ዙር ማለፍ አይገባውም ነበር ሲል የገለጸው አርኖልድ ከጨዋታው በኋላ ስለ ቀሪው የውድድር አመት ተነጋግረናል፣ አንድ ወር ነው የሚቀረን፣ ያለንን ጊዜ ሁሉ መስጠት እንፈልጋለንም ሲል ተደምጧል። የቡድኑ አምበል ቫንዳይክ በበኩሉ ለቀጣይ ጨዋታዎችም ደጋፊዎቻችን ያስፈልጉናል የሚል ሐሳብን አንስቷል። የሊቨርፑል አምበል ቨርጂን ቫንዳይክ ከአውሮፓ ሊጉ ስንብትም በኋላ በቀጣይ ቀሪ 6 ጨዋታዎችም ደጋፊው ከመቼውም በላይ ከጎናቸው እንዲሆን ጥሪ አቅርቧል። በሊጉ ሁሉም ነገር ሊፈጠር ይችላል የሚለው ቨርጂን ቫንዳይክ በሊጉ የመጨረሻ 6 ጨዋታዎችም ከየትኛውም ጊዜ በበለጠ ደጋፊዎቻችን ያስፈልጉናል በማለት ተናግሯል። ቫንዳይክ ቀጥሎም ቡድናቸው በትላንቱ ጨዋታ ከመጀመሪያው ዙር የተሻለ እንቅስቃሴ ማድረግ ቢችልም ለመጀመሪያው ጨዋታ ኪሳራ ግን በቂ እንዳልነበረ ማሳውቋል። ሊቨርፑል በዘንድሮ የውድድር አመት ለአራት ዋንጫዎችም ሲፎካከር የነበረ ቡድን እንደሆነ አይዘነጋም። በኤፍኤ ካፑ በማንቸስተር ዩናይትድ በሩብ ፍጻሜ ከውድድሩ ተሰናብቷል። በኢሮፓ ሊግ እንዲሁም እለተ ሐሙስ ምሽት ላይ በተደረጉ ፍልሚያዎችም ወደ ግማሽ ፍጻሜ ማለፍ ሳይችል ቀርቷል። በእንግሊዝ ፕሪምየር ሊግ በማንቸስተር ሲቲ በሁለት ነጥብ እንዲሁም በአርሰናል በጎል ክፍያ ተበልጦ ሶስተኛ ደረጃ ላይ የሚቀመጠው ሊቨርፑል በዘንድሮ የውድድር አመትም ሊያሳካቸው ካሰባቸው አራት ዋንጫዎችም የካራቦ ካፕ ዋንጫን ብቻ ከፍ በማድረግም ዝቅተኛ የሚባል ስኬትንም አስመዝግቧል። በተለይም ደግሞ የቡድኑ አለቃ የርገን ክሎፕ በውድድር አመቱ መጨረሻ ላይ ከክለቡ ጋር ከመለያየታቸው ጋርም በተገናኘ ተጫዋቾቹ በርካታ ዋንጫዎችን በማሸነፍ የክሎፕን ስንብት በዋንጫ የተሽቆጠቆጠ ለማድረግም ከፍተኛ ትግል እንደሚያደርጉ በተደጋጋሚ ሲያነሱ ቆይተው ነበር። ነገር ግን ነገሮች እንዳሰቧቸው አልሄዱም። ሊቨርፑልም በውጤት መንሸራተት ውስጥ ገብቶ ከኤፍኤ ካፕ እንዲሁም ደግሞ ከአውሮፓ ሊግ ውድድሮች ተሰናብቷል። በሊጉም ዝቅተኛ የሚባል የማሸነፍ ንጻሬም እንዲሰጡ አድርጓል። አሁን ላይ በፕሪሚየር ሊጉም ማንቸስተር ሲቲ በቀሪ ጨዋታዎችም 100% የሚባል የማሸነፍ ጉዞን በማድረግ ዋንጫውን ከፍ እንደሚያደርግም በርካታ ግምቶች እየተቀመጡ ይገኛሉ። ይሁንና በእግር ኳስ የሚፈጠረው ስለማይታወቅ ማንቸስተር ሲቲ ነጥብ ጥሎ በነጥብ ከአርሰናልና ከሊቨርፑል ጋር የሚተካከልበትም እድል ቢፈጠርም እንኳን የሚካኤል አርቴታው አርሰናል በዘንድሮ የውድድር አመትም በርካታ ጎሎችን እያስቆጠረ ጥቂት ጎሎችን ብቻ የሚቆጠርበት ክለብ በመሆኑ ንጹህ ጎሎችን በመሰብሰብ በሊጉ ቁጥር አንድ ደረጃ ላይ የሚቀመጠውም ክለብ እርሱ ስለሆነ ማንቸስተር ሲቲ ዋንጫውን የማግኘት እድሉን ቢያጣ እንኳን በቀጣይነት ዋንጫው ወደ ሊቨርፑል ሳይሆን ወደ አርሰናል የሚያመራበትም እድል ሰፊ ነው። አርሰናልና ሊቨርፑል ቀሪ የፕሪሚየር ሊጉ ጨዋታዎቻቸውንም ሙሉ በሙሉ ቢያሸንፉም እንኳን ማንቸስተር ሲቲ ነጥብ እስካልጣለላቸው ድረስም ዋንጫውን የማሳካት እድላቸው ጠባብ ነው። ነገር ግን የርገን ክሎፕ እግር ኳስ ላይ የሚፈጠረው ነገር አይታወቅም በማለትም እኛ ቀሪ ጨዋታዎቻችንን ማሸነፍ ላይ እናተኩራለን፣ አንዳች አጋጣሚ የሚፈጠር ከሆነ ደግሞ እርሱን በአግባቡ ተጠቅመን ዋንጫውን ከፍ ለማድረግና ደጋፊያችንንም ለመካስ ከፍተኛ ጥረትን እናደርጋለን ሲሉ ተደምጧል። በዘንድሮ የውድድር አመት መጨረሻ ላይ ከክለቡ ጋር የሚለያዩትም የርገን ክሎፕ የፕሪሚየር ሊጉን ዋንጫ ማሳካት የማይችሉ ከሆነ የውድድር አመቱም ሲጠናቀቅ ሊቨርፑሎች አስቀድሞ ባሳኩት በካራባ ካፕ ዋንጫም ብቻ ሊቨርፑልን ለ9 አመታት በማሰልጠን እጅግ አስደናቂ የሚባሉ ታሪኮችንም በመስራት የክለቡን ከፍታም ዳግም የመለሱትን አሰልጣኙን የርገን ክሎፕን በዚህ ዋንጫ ብቻ እንደሚሰናበቷቸው ይጠበቃል። ከባየር ሙኒክና ከጀርመን ብሔራዊ ቡድን ጋር የተገናኙ መረጃዎችን እናንሳ። ጁሊያን ኔግልስማን ውላቸውን በይፋ ማራዘማቸው ዛሬ ተሰምቷል። አሰልጣኝ ጁሊያን ኔግልስማን የጀርመን ብሔራዊ ቡድንን ለተጨማሪ አመታት ለማሰልጠን አዲስ ኮንትራት መፈራረማቸው ይፋ ተደርጓል። እስከ ቀጣዩ የአውሮፓ ዋንጫ ብሔራዊ ቡድኑን ተረክበው የነበሩትም አሰልጣኙ ዛሬ ይፋ በተደረገው መረጃ መሰረት እንግዲህ እስከ 2026 የሚያቆያቸውንም ውል መፈራረማቸው ይፋ ተደርጓል። ይህም ከልብ የወሰንኩት ውሳኔ ነው። ብሔራዊ ቡድኑን ማሰልጠንና በሀገሪቱ ካሉ ታላላቅ ተጫዋቾችም ጋር መስራት ለኔ ክብርም ነው ሲሉ አሰልጣኙም በርካቶች በሰበር ዜናነት የተመለከቱትን ውል ከብሔራዊ ቡድኑ ጋር ከተፈራረሙም በኋላ አስተያየታቸውን ሰጥቷል። ታዲያ ከዚህም ጋር በተገናኘ እንግዲህ ዚነዲን ዚዳን
በሚቀጥለው ሲዝን አዲሱ የባየር ሙኒክ አሰልጣኝ ለመሆን አንድ እርምጃ ብቻ ቀርቶታል የሚሉ መረጃዎችም በዛሬው ዕለት በስፋት እየተደመጡ ይገኛሉ። በቀጣይ የውድድር አመት ካሰልጣኙ ቶማስ ቱኤል ጋር እንደሚላየም ከወዲሁ እርግጥ የሆነው ባየር ሙኒክ ክለቡን በቀጣይ ባሰልጣኝነት ተረክበው ወደ ቀደመ ከፍታው የሚመለሱለት አሰልጣኞችንም ፍለጋ በገበያው ላይ በርካታ ጥረቶችን ሲያደርግ እንደነበር አይዘነጋም። በአንኝነትም አሁን ላይ የጀርመን ብሔራዊ ቡድን ያሰለጠነው የሚገኙት ኔግልስማንን ዳግም ወደ ክለቡ ባሰልጣኝነት ለማምጣት ከፍተኛ ጥረትን ሲያደርግ እንደነበርና ነገሮችም የሚሳኩ መስለው እንደታዩ ማይዘነጋም። ነገር ግን ዛሬ ፋ በተደረገው መረጃ መሰረትም ኔግልስማን እስከ ቀጣይ 2026ም ድረስ የጀርመን ብሔራዊ ቡድን አሰልጣኝ ለመሆን በዛሬው ለተም ፊርማቸውን አኑሯል። ይህንንም የተመለከተው ባየር ሙኒክ እንግዲህ በቀጣይ የውድድር አመት ክለቡን ባሰልጣኝነት እንዲቀበሉ በፕላን ቢ ደረጃ ከያዛቸው አሰልጣኞችም መካከል ያለፉትን በርካታ ጊዜያትም በየትኛውም ክለብ አሰልጣኝነት ያልተመለከትነውና በረፍት ላይ የነበረውን የቀድሞውን የሪያል ማድሪድ ኮከብ ተጫዋች እንዲሁም አሰልጣኝ ዚነዲን ዚዳንን በቀጣይ ባሊያንዝ አሬና የባየር ሙኒክ አሰልጣኝ አድርጎ ለመሾም ከጫፍ መድረሱም እየተዘገበ ይገኛል። ዚነዲን ዚዳን በተጫዋችነት ዘመኑ ድንቅ የሚባል ጊዜን ባሳለፈበት ሪያል ማድሪድ አስደናቂ የሚባሉ የውድድር አመታትንም ባሰልጣኝነት ማሳለፍ ችሏል። በተከታታይ 3 አመታትም የአውሮፓ ሻምፒየንስ ሊግን ዋንጫ ከፍ በማድረግ በርካቶች አይደገም ብለው የሚስማሙበትንም ታሪክ መጻፍ ችሏል። ከሎስ ብላንኮቹ ጋር ባሰልጣኝነት የመቀጠል ጊዜውም ካበቃ በኋላ ዚነዲን ዚዳን በየትኛውም ክለብ አሰልጣኝ ሆኖ ሳንመለከተውም በርካታ ጊዜያት አልፎ ነበር። ዛሬ ይፋ በተደረጉ መረጃዎችም መሰረት እንግዲህ በሚቀጥለው የውድድር አመትም ወደ አሰልጣኝነት መድረኩ እንደሚመጣ ጭምጭምታዎችም ሲነገሩለት የነበረውም ዚዙ ከጀርመኑ አያል ክለብ ባየር ሙኒክ ጋር ለቀጣይ አመታትም በአሰልጣኝነት ለመስራትም ከስምምነት ላይ እንደደረሱና በቅርቡም ይህንን ነገር ክለቡ ይፋ እንደሚያደርግም በርካታ መረጃዎችም እየጠቆሙ ይገኛሉ። በቀጣይም ከአርሰናል ጋር የተገናኘውን መረጃን እናነሳለን። አርሰናል ከሽንፈት ስሜት የመውጣት ችግር በተደጋጋሚ እያጠቃው ነው የሚሉ ሀሳቦች በስፋት እየተሰነዘሩ ይገኛሉ። በአርሰናል በተለይም በዚህ በአዲሱ የሚካኤል አርቴታ ቡድን ካየናቸው ችግሮች መካከል ከሽንፈት ስሜት የመውጣት ወይም ደግሞ የስነ ልቦና ችግርም ዋነኛው ነው። ቡድኑ በሚያሸንፍባቸው ወቅቶች ያለው የአእምሮ ጥንካሬ ጥሩ ነው። ነገር ግን አንድ ሽንፈት ሲያጋጥመው በቶሎ ተጫዋቾቹ ይነካሉ። በቀጣይ ጨዋታም ተመልሰው ወደ ጥሩ ብቃታቸውም ለመመለስ ሲከብዳቸው ተመልክተናል። ይህንንም ደግሞ ባለፉት 2-3 ዓመታትም በተደጋጋሚ ያስተዋልነው ጉዳይ ነው። አንድ ቡድን ጠንካራ የሚባለው ያሸነፈ ሰሞን ሳይሆን ከተሸነፈ በኋላ በቀጣይ ጨዋታም የሚሰጠው ምላሽ ነው። የማንቸስተር ሲቲን ኦል ኦር ነቲንግ ዶክመንተሪ ላይ ፔፕ ጋርዲዮላ ሽንፈት ካጋጠመው በኋላ መልበሻ ቤት ውስጥም እብድ ሲሆን ሲጮህ፣ ተጫዋቾችን ሲቆጣ ከዚያም በቀጣይ ምን ማድረግ እንዳለባቸው ሲመክርም ሲያሳቅቃቸው እለ ውስጥም ሲገቡ ይታያል። ብዙ ጊዜ ማንቸስተር ሲቲ ሽንፈት ከገጠመ በኋላ በቀጣዩ ጨዋታ ማሸነፍ አይደለም በጣም ብዙ ጎልም ያስቆጥራል። ይህም ያሰልጣኙን ብሎም የተጫዋቾቹን ቁጭትና ረሃብም ያመላክታል። አርሰናል ግን ይህም የሚጎድለው ይመስላል። አርሰናል የተሸነፈ ሰሞን 3-4 ጨዋታ መደዳ ጥሩ ውጤት አይመዘገብም። ከነገውም የፕሪሚየር ሊግ ጨዋታ ላይ ትልቁ ስራ ይህ ነው። ካለፉት 2 ሽንፈቶች መውጣት ይቻላል። ተመልሶም ራሱን የማግኘትም ስራ ይጠበቅበታል። ብዙ ጊዜ ክለቡ አጥቂ ጎሏል የሆነ ተጫዋች ቢያስፈርም ይባላል። ነገር ግን እንደ ቡድን ስነ ልቦና ላይ መሰራት ይኖርበታል። ብሎም ደግሞ የወሳኝ ሰዓት ጨዋታዎች በተለይም ደግሞ የሊጉ መጠናቀቂያ ላይ ለሚደረጉ ጨዋታዎችም ጠንካራ የሆነ የቡድን ስሜትን ይፈልጋል። ፔፕ ጋርዲዮላ ያለፉትን አመታት ዋንጫ ሲያነሳ ማርሹንም የሚቀይረው መጨረሻ ላይ ነው። አርሰናልም ይህንን ነገር በሚገባ ማስተካከል እንደሚኖርበትም በርካታ ሀሳቦችም እየተሰነዘሩ ይገኛሉ። ከባየር ሙኒክ ጋር በተገናኘው ሌላኛው መረጃ ባየር ሙኒክ ሙሲያላን መሸጥ አይፈልግም የሚል መረጃ ይፋ ተደርጓል። የቡንደስሊጋው ክለብ ባየር ሙኒክ ጀርመናዊውን የመሃል ሜዳ ተጫዋች ጀማል ሙሲያላን የመሸጥ ሀሳብ እንደሌለውም ተገልጿል። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ የ21 ዓመቱን ተጫዋች ጀማል ሙሲያላን የማስፈረም ከፍተኛ ፍላጎት እንዳለውም ተነግሯል። ተጫዋቹ በቀጣይ ውሉንም ማያራዝም ከሆነ ማንቸስተር ሲቲዎች ክረምት ላይ ለማስፈረም እንቅስቃሴ ሊጀምሩ እንደሚችሉ ተዘግቧል። በተያያዘም ደግሞ ቶተናሞች የቀድሞን የአርሰናልና አሁን በባየር ሙኒክ ቤት እየተጫወተ የሚገኘውን የክንፍ መስመር ተጫዋቹን ሰርጅ ግናብሪን ለማስፈረም ፍላጎት አላቸው ተብሏል። ባየር ሙኒክ ተጫዋቾቹን ግን ለመሸጥ ፍቃደኛ አይደለም ተብሏል። በተለይም ደግሞ እነዚህ ሁለት ተጫዋቾች በባየር ሙኒክ ቤት በቋሚ 11 ውስጥ በተደጋጋሚ የሚሰለፉና የቡድኑም ወሳኝ ተጫዋቾች ሲሆኑ ምንም እንኳን በርካታ የአውሮፓ ክለቦች እነዚህን ተጫዋቾች ከባየር ሙኒክ ለማስኮብለል ከፍተኛ ጥረቶችን እያደረጉ ቢገኙም ነገር ግን ባየር ሙኒክ
እነዚህን ተጫዋቾች በፍጹም ከክለቡ እንደማያሰናብታቸውና የሚከፈለው ዋጋ ተከፍሎ በክለቡ በቀጣይ አመታትም ድንቅ ብቃታቸውን ያስመለከቱ የክለቡንም ከፍታ ዳግም ለመመለስ በሚደረገው ጥረት ውስጥም የራሳቸውን አበርክቶ እንዲያደርጉም ሰፊ ድል እንደሚፈጠርላቸውም ዘገባዎች ያመለክቱ ይገኛሉ። ከእንግሊዝ ፕሪሚየር ሊግ ጋር የተገናኘውን መረጃን እናንሳ። የእንግሊዝ ፕሪሚየር ሊግ ያመቱ ምርጥ ተጫዋች ማን ይሆናል የሚለውም ጉዳይ ኮዲው ያነጋገረ ይገኛል። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ያመቱ ምርጥ ተጫዋች ለማዘርፍን የማሸነፍ ድል ያላቸውን ተጫዋቾችም ለጉዳዩ ቅርበት ያላቸው ምንጮችም ገልጿል። የፕሮፌሽናል እግር ኳስ ተጫዋቾች ማህበር ያመቱ ምርጥ ተጫዋች ለማትን ያሸንፋል የሚለውን ቅድመ ግምቱንም የሰጠውና የመራ የሚገኘው ደግሞ የማንቸስተር ሲቲው ተጫዋች ፊል ፎደን መሆኑ ተነግሯል። ሌላኛው ሁለተኛ ደረጃ ላይ በመቀመጥና የማሸነፍ ድል ሊኖረው ይችላልም የተባለው ደግሞ ከማንቸስተር ሲቲው በዘንድሮ የውድድር አመት ወደ ቼልሲ በማቅናት ድንቅ የሚባል የውድድር አመትን እያሳለፈ የሚገኘውና አሁን ላይ በፕሪሚየር ሊጉም የኮከብ ጎል አስቆጣሪዎችን ደረጃም ከማንቸስተር ሲቲው አጥቂ ከኤርሊንግ ሃላንድ ጋር እኩል 20 ጎሎችን በማስቆጠር እየመራ የሚገኘው ኮል ፓልመርም የዘንድሮ የውድድር አመት ኮከብ ተጫዋች የመሆንም እድል እንዳለው በስፋት እየተነገረ ይገኛል። የማንቸስተር ሲቲው ፊል ፎደን ከፍተኛ የሚባል የብቃት ደረጃ ላይ የሚገኝ ተጫዋች እንደሆነ ይታወቃል። በማንቸስተር ሲቲ የማጥቃት ሂደት ውስጥ ተደጋጋሚ ጎሎችን በማስቆጠር እንዲሁም ደግሞ ለቡድን አጋሮቹም ጎል የሚሆኑ ኳሶችን አመቻችቶ በማቀበል በቡድን ውስጥ ወሳኝ የሆነው ተጫዋችም በእንግሊዝ ፕሪሚየር ሊግ፣ በአውሮፓ ሻምፒየንስ ሊግ እንዲሁም በሌሎች ማንቸስተር ሲቲ በተሳተፈባቸው መድረኮች ሁሉ ድንቅ የሚባል ብቃቱን እያስመለከተ ጥራት ያላቸውንም ጎሎች በማስቆጠር የሚታወቅ ተጫዋች ነው። በተለይም ደግሞ በዘንድሮ የውድድር አመትም የተመለከትነው ፊል ፎደን ከዚህ ቀደም ካየናቸው እጅግ የተለየ ከመሆኑ ጋር በተገናኘ በዘንድሮ የውድድር አመትም የእንግሊዝ ፕሪሚየር ሊግ የአመቱን ምርጥ ተጫዋች ክብርንም እንደሚያነሳ ከወዲሁ እየተገመተ ይገኛል። እዚያው ማንቸስተር ሲቲ ቤት በርካታ ነገሮችን የተማረውና አሁን ላይ ለቼልሲ እየተጫወተ የሚገኘው ኮል ፓልመር ደግሞ ከፊል ፎደን በመቀጠል የዘንድሮ የውድድር አመት የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋችነት ክብርንም ለማሳካትም በፉክክር ላይ የሚገኘው ተጫዋችም እንደሆነ ተዘግቧል። ነገር ግን እነዚህ ጉዳዮችም የእንግሊዝ ፕሪሚየር ሊግ የፕሮፌሽናል እግር ኳስ ተጫዋቾች ማህበር በይፋ ያሳውቃቸው ባለመሆናቸው በቀጣይ ማህበሩ በዘንድሮ የውድድር አመትም የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋቾችን ይፋ የሚያደርግበትም ጊዜ ከወዲሁ እንዲጠበቅ ማድርጎታል። በመጨረሻም ጸብ ያስነሳውን የክሊያን ምባፔን የደስታን አገላለጽ እንመለከታለን። የፈረንሳይ ክለብ ፓሪስ ሴንት ጀርመን ባለፈው ማክሰኞ ምሽት በሻምፒየንስ ሊግ ሩብ ፍጻሜ መልስ ጨዋታ ባርሴሎናን ማሸነፉን ተከትሎ ሜዳ ላይና ከሜዳ ውጪ ውዝግቦችም ሲፈጠሩ ታይቷል። ሜዳ ላይ ከዳኝነት ጋር በተያዘ የባለሜዳው ባርሴሎና ተጫዋቾችና አሰልጣኞችም ቀይ ካርድን መመልከታቸውንም ውዝግብ ሲያስነሳ ታይቷል። PSG በሜዳው የገጠመውን የ3-2 ሽንፈትን ከሜዳው ውጪ 4-1 በሆነ ውጤትም ቀልብሶ ወደ ግማሽ ፍጻሜ አምርቷል። በዚህም ውጤትና ከዳኝነት ጋር በተያያዘም የካታሎኑ ክለብ ደጋፊዎችም ብስጭታቸውን በተለያየ ያልተገባ ባህሪም ጭምር ሲገልጹ አምሽተው ነበር። ከጨዋታውም በኋላ የሁለቱ ክለብ ተጫዋቾች ወደ መልበሻ ክፍል ሲያቀኑም ጸብ መፈጠሩ ታውቋል። የጸቡ መንስኤም ሁለት ጎሎችን ለፓሪሱ ክለብ ያስቆጠረው ኮከብ ክሊያን ምባፔም መሆኑ ተዘግቧል። ክሊያን ምባፔም ወደ መልበሻ ክፍል እያመሩ በነበሩበትም ወቅት ደስታውን ሲገልጽ የነበረበት መንገድ የባርሳ ተጫዋቾችን ያስቆጣ ሲሆን በዚህም የተነሳ 60 የሚጠጉ የሁለቱም ክለብ ተጫዋቾችና የቡድን አባላትም ወደ ጸብ እንዳመሩ ተዘግቧል። PSG ከሶስት ዓመት በኋላ የሻምፒየንስ ሊግ ግማሽ ፍጻሜ ተፋላሚ መሆኑን ባረጋገጠበት ምሽት ያልተጠበቀ ሽንፈት የገጠመው ባርሴሎና በውሰት በተጫወተበት ስታዲዮ ኦሎምፒክም ከፍልሚያው በኋላ ተጫዋቾች ወደ መልበሻ ክፍል እየሄዱ በነበሩበትም ወቅት ምባፔ ድምጹን ከፍ አድርጎ ደስታውን ሲገልጽ ነበር። የባርሴሎና ተጫዋቾችን በሚያበሳጭ መልኩም ይሄ እግር ኳስ ነው እኛ የምናወራው ሜዳ ላይ ነውም ሲል ተደምጧል። የምባፔ ድርጊት ያበሳጫቸው የባርሳ ተጫዋቾችም ለጸብ በመጋበዝ ግብግብ መፍጠራቸውንም ይፋ ያደረጉት በስፔን የሚገኙ ሚዲያዎችም ሁኔታው ከመካረሩ አስቀድሞ ሌሎች የሁለቱ ቡድኖች አባላትም ማል ገብተው እንዳረጋጉ ዘግቧል። በዚህም ሁለቱም ቡድኖች ወደ የመልበሻ ክፍላቸውም ገብተው ጸቡ ሊበርድ ችሏል። ከጨዋታውም በኋላ የባርሴሎና ደጋፊዎችም በእንግዳው ክለብ ላይ ከሰነዘሩት የዘረኝነት ጥቃትን ባሻገር ደጋፊዎቹም ወደ ሜዳው በጣሏቸውም ተቀጣጣይ ቁሶችም ስታዲየሙ በመጎዳቱም ጭምር የአውሮፓ እግር ኳስ ማህበር የካታላኑ ክለብ ላይ ቅጣት እንዳስተላለፈበትም ይታወቃል። በዚህም የስፔኑ ክለብ ለቅጣቱ 27,000 ፓውንድም እንደሚከፍል መወሰኑን የተዘገበው ባርሴሎና በአውሮፓ ሻምፒየንስ ሊግ
ከሜዳ ውጪ ለሚያደርጋቸው ጨዋታዎችም በቀጣይ ስካንዳ አመትን በሚደርስ ጊዜ ለደጋፊዎቹ ትኬት እንዳይሸጥም ቅጣት እንደተላለፈበት መረጃዎች አመላክቷል። ክብራም ቤተሰቦች በሰዓቱ ከተደመጡ ስፖርታዊ ጉዳዮች መካከል ወደ እናንተ ልናደርሳችሁ የምራረጥናቸው መረጃዎች የተከታተላችሁትን ይመስል ነበር። እስከ ፍጻሜው አብራችሁን በመቆየት መረጃዎቹን ስላደመጣችሁ ምስጋናችን ከፍ ያለ ነው። ዳግም በሌሎች ስፖርታዊ ጉዳዮቻችን ተመልሰን እንገናኝ ይሆናል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። የሰዓቱን መረጃዎች በዚሁ አጠናቀናል። ሰላም።